ዘርዩ በደም ወሬዶ Yeah.
እግዚኦ ወለቡ ጽራህየ አንሳኤራማ ወይዮር ደመና ዘይዘንጋ ዘንግኦ ለመርዳ ክህነት ኤልያስ በቀዊ መገጹ አንስኦ አንሳኤራማ ወይዮር ደመና ዘይዘንጋ ዘንግኦ ለመርዳ ክህነት ኤልያስ በቀዊ መገጹ አንስኦ እይጸልኦ መኑመ ለያሬድ እንተ ፈድፈደ ሲሳዮ አምጣነናው አምጣነናሁ ሰናይ ቤተ ጉባኤ ባህሪው አምጣነናሁ ሰናይ ቤተ ጉባኤ ባህሪው ለታወር አይንከ ተሃተቶ ህሙመ የርሞን ይወዳ አይንከ ታወር እስመ ገደፈ ጸዓዳ አይንከ ታወር እስመ ገደፈ ጸዓዳ አምላኬ አምላኬ እገይዝ ሀቤከ ግርማ መለኮት ማይበል እንተ ያወርድ አውርዶ እንተ ያወርድ አውርዶ ለመልካም በለሰ እብራስቲ ሀበታይት ወሰዶ ለመልካም በለሰ እብራስቲ ሀበታይት ወሰዶ እንዘ ያንቀለቅል ምድረ ወዘተላለ ጉንዶ ግርማ መለኮት ማይበል እንተ ያወርድ አውርዶ ለመልካም በለሰ እብራስቲ ሀበታይት አውረ ወሰዶ እንዘ ያንቀለቅል ምረ ወዘተላለ ጉንዶ ወዘተላለ ጉንዶ መልልተመ ዲበ ማህኔቱ ለታወር ሊቀ ሊቃውንት ኤልያስ እንዘይቀውም በላይሉ እንዘይቀውም እንዘይቀውም በላይሉ ላይከ ተገፎ መልካም ቆመ ታይተኩሉ አስማሃበታይት ወቱ በትምርት አበው መቅበርት ዘሊቃውንተ ህግ ይቤሉ ለእግዚአብሔር ምድር በመልዓ ዓለምኒ ወኩሎሙ ለይነብሩ ውስጤታ ግርማ መለኮት ዶርሆ ፈጣሪ እንተ ያረብሃ ማስያስ ጸላኤ ዘሊዮን ጋዲያ ይህ ጸላኤ ዘሊዮን ጋዲያ ውስተ ታወር አንቆቆሆ ጽዛቲ አውጣት ጻዳ እሱ ነው አውጣት አውጣት ጻዳ ወወባው ጽወታ ጽድዮ እንተ ያረብ ፈቀዳ ለዶርሆ ፈጣሪ ሃያል ዘመዴት ሄዳ ዘመዴት ሄዳ በትውልድ ተሰቅሎ ዘፍዳ በትውልድ ተሰቅሎ ዘፍዳ ይብል መጸብሃዊ ግርማ መለኮት ዘማስያስ እንታደሞ እንታደሞ ማስያስ በዘቦ ቤተ ማስያስ እዳሜ ወፃ በደመናራማ ኤልያስ ልምላሜ ወፃ በደመናራማ ኤልያስ ልምላሜ እንተ ይበልዎ እርገት ፈረሱ ለመልከ ጼዴቅ ዘእድሜ ወይብል ማ ወይብል ኤል ወይብል ኤልማስ ሊቀ ሱላሜ ለግርማ መለኮት ትምህርት መድምመሮሜ እስከ ሞቱ አልቦቱ ፍጻሜ እስከ ሞቱ አልቦቱ ፍጻሜ ፍታ ሊተ እግዚኦ ወተበቀል በቀልየ ግርማ መለኮት ሊቅ ዘያንጎደጉዶ ግርማ መለኮት ሊቅ ዘያንጎደጉዶ ጉባኤ ቃና ምልካም ለግርማ መለኮት እምሮቱ እንዘ በመጠኑ ይከውን መንገለ ታይቶ ኤልያስ ቃለ መወድስ ሀበላይል ውእቱ ኤልያስ ቃለ መወድስ ሀበላይል ውእቱ አምጣነኔዊህ በመጠኑ ቃለ መወድስ ኤልያስ ተስፋ ስላሴ ሰለስቱ ተስፋ ስላሴ ሰለስቱ ሀበዘጥ መሂ ለዘበልኦ ማህበረ ቅዱሳን እስፍንቱ ይረውዙ ይረውዙ በበዕለቱ በበዕለቱ አርድእተ ህጉ ለያሬድ አቀብተ ስርዓቶ ለያሬዳዊ እንተ ተአምረ ወታውቀ በትግስቱ ወታውቀ በትግስቱ ግርማ መለኮትን ፖሊስ ባየ ጊዜ ጸጥታ ባየ ጊዜ ጸጥታ ሸሸ ወደ ታይሮጦ አመለጠ ወደ ታይሮጦ አቶ ጴጥሮስ ሽፍታ በለው።